በዚህ ቪዲዮ መጨረሻ ላይ you will be able to define an arc and a sector. በዚህ ቪዲዮ ማወቅ ያለባችሁ ቃላቶች መካከል arc, sector, minor arc, major arc, minor sector እና major sector በትክክል መለየት ይኖርባችኋል። arc ምንድነው? What is the arc? An arc is a portion of a circle that is less than the entire circle. arc ከጠቅላላው ክብ ያነሰ የክብ ክፍል ነው። ምሳሌ እንመልከት። እዚህ ጋር የምትመለከቱት circle አረንጓዴ ነው። ከሱ ላይ አንድ ክፍል ብንወስድ እዚህ ጋር የምትመለከቱትን ቀይ የሆነ የክብ ክፍል ይሰጠናል። አረንጓዴውን ፓርት እናጥፋው። እዚህ ጋር የምትመለከቱት ይሄ አርክ ተብሎ ይጠራል። ይሄንን ስንመለከት አርክ ሁሌ መጀመሪያ ነጥብ አለው። ስለዚህ ይሄንን መጀመሪያ ነጥብ A ካልኩ መጨረሻ ነጥብ አለው። ይሄንን ነጥብ B ካልኩ አርኩን ስጽፍ A B እጽፋለሁ ማለት ነው። ልብ አድርጉ A B ሙሉ ሰርክል አይደለም። ያንድ የሰርክል ትንሽ ክፍል ነው። A B ካረኩ በኋላ ከዛ ከላዩ ላይ እንደ ዣንጥላ የሆነ ነገር አረጋለሁ ማለት ነው። AB እዚህ ጋር አርክ ሆነ ማለት ነው። እንዲሁም ከቢ ደግሞ ከተነሳው BA ደግሞ ሌላ አርክ ነው ማለት ነው። AB እና BA አንድ አይነት አርክ ናቸው ማለት ነው። አሁን ደግሞ ስለተለያዩ የአርክ አይነቶች እንመልከት። አርኮች በሶስት ይከፈላሉ። የመጀመሪያው ማይነር አርክ ነው፣ የሁለተኛው ሜጀር አርክ ነው፣ የሶስተኛው ደግሞ ሰማይ ሰርክል ነው። እዚህ ጋር የምትመለከቱት አረንጓዴ ሰርክል ሙሉ ሰርክል ሲሆን ከሱ ላይ የተወሰነ ክፍል በውስጥ እዚህ ጋር የማየውን ፐርፕል የሆነ አርክ ይሰጠኛል። አርክ እንዳትረሱ ሁሌ መጀመሪያ ነጥብ አለው እዚህ ጋር ኤ እንበለው፣ መጨረሻ ነጥብ አለው እዚህ ጋር ቢ እንበለው። ከዛም በኋላ እንዲረዳን ራዲየሶችን እናስምር ኦቢ እና ኦኤ። አሁን አርኩን ለመጻፍ እንዴት ነበር ማድረገው? ቅድም እንዳየነው ኤቢ እጽፍና ከዛ ከላዩ ላይ እንደ ዣንጥላ ምልክት አደርጋለሁ ማለት ነው። በመቀጠል አሁን ይህንን አንግል እንመልከት። ኤኦቢ ኤኦቢን ካየነው ከ180 ስለሚያንስ ይህ ምን ያስከትላል ማለት ነው? ኤቢ ማይነር አንግል ይሆናል ማለት ነው። ስለዚህ አንድ አርክ ማይነር አርክ ተብሎ እንዲጠራ ምንድነው ማድረግ ያለብን? ራዲየሶችን ካሰመርን በኋላ ከሬዲሶች መሀል ያለውን አንግል እናይና አንግሉ ከ180 ካነሰ አርኩ ምን ይሆናል ማለት ነው? ማይነር ይሆናል ማለት ነው። አሁን ደግሞ ሜጀር አርክን የሚለውን እንመልከት። ሜጀር አርክ ይህንን ይመስላል። ስለዚህ ቅድም ይሄ ማይነርን ብይ ስላልኩት የዚህ ሰርኩ ላይ የቀረው የክብ ክፍል እዚህ ጋር በሰማያዊ መስመር ተሰምሯል። ስለዚህ ይሄኛው ማይነር ከሆነ የእሱ ኦፖዚት ወይም ተቃራኒ ይሄኛው ፓርት የተቀረው ማለት ነው ሜጀር ይሆናል ማለት ነው። እንዴት አድርገን ነው የምንጽፈው? ሜጀር አርክን ሁሌ አንድ ተጨማሪ ነጥብ እንወስድና ለምሳሌ ከኤ ከጀመር ኤ ሲ ቢ አድርግና ዣንጥላውን አደርጋለሁ እንደዚህ ማለት ነው። ይህ ሁሌ ሶስት ሌተሮች ሲኖሩ ሜር አርክ ይሰጠናል ማለት ነው። ወደሚቀጥለው ክፍል እንሸጋገር። እዚህ ጋር የምናየው ሰማይ ሰርክል ነው። ሰማይ ሰርክል ምን ይመስላችኋል? ሰማይ ሰርክል ማለት ግማሽ ሰርክል ማለት ነው። እንዴት ነው እሱን ማውቀው? እንደተለመደው ሁለት ነጥብ ወስዳለሁ። ግን የሰርክል ግማሽ ስለሆነ እዚህ ጋር የምታዩትን ግማሽ የሆነ የክቡን ክፍል ወስዳለሁ ማለት ነው። ያው አርክ መጀመሪያ ነጥብ መጨረሻ ነጥብ አለው። ሁለቱን ኤ እና ቢን ባገናኝ በአንድ መስመር ኤቢ ዳያሜትር ይሆናል ማለት ነው። ይህንን ካረኩ በኋላ የተቀረውን ፓርት ማጥፋት እችላለሁ። ይህ የሰማይ ሰርክል ዴፊኒሽን ነው። በዛ በተጨማሪ ደግሞ ሰማይ ሰርክሉን መሆኑን ማውቀው ኤኦቢ ሁሌ ይሄ አንግል ማለት ነው 180 መሆን አለበት ማለት ነው። ልክ ኤኦቢ 180 ከሆነ ምን ይሆናል ማለት ነው? ሰማይ ሰርክል ነው ማለት ነው። አሁን ደግሞ ስለ ሴክተር እንመልከት። አ ሴክተር ኢዝ አ ፖርሽን ኦፍ አ ሰርክል ካቨርድ ባይ ቱ ሬዲአይ አንድ አን አርክ። ሴክተር የአንድ ክብ ክፍል ሲሆን በሁለት ራዲየስ እና በአንድ አርክ ይወሰናል። እዚህ ጋር እንደምታዩት አንድ ሰርክል አለን። የመጀመሪያውን ሬዲየስ እንስራ እንዳትረሱ። ሴክተር ማለት ከአንድ የአንድ ክብ ክፍል ሲሆን በሁለት ሬዲየስ እና በአንድ አርክ ይወሰናል ብለናል። ስለዚህ የመጀመሪያውን ሬዲየስ ስለናል፣ ሁለተኛውን ሬዲየስ ከሳል አሁን የሚቀረን አርኩን ነው። ስለዚህ በሁለቱ ሬዲየሶች መሀል ያለው አርክ ይህንን ይመስላል። እዚህ ጋር በቀይ የምታዩት የክብ ክፍል ሴክተር ተብሎ ይታወቃል። ሴክተር እንደዚሁ በሁለት ይከፈላል፣ ማይነር ሴክተር እና ሜጀር ሴክተር። አሁን ደግሞ ማይነር ሴክተር እና ሜጀር ሴክተርን እንመልከት። እዚህ ጋር የምታዩት ሰርክል የሱን አንድ ሴክተር ከወሰድን እዚህ ጋር የምናየው ሴክተር፣ ይህ ሴክተር ማይነር ተብሎ ይታወቃል። ማይነር የተባለበት ምክንያት እዚህ ጋር የምታዩት አንግል በሁለቱ ሬዲአይ ላይ ያለው አንግል ማለት ነው፣ ከዚህ ተነስተን ወደዚህ ከሄድን ከ180 ስለሚያንስ ይህ ማይነር ሴክተር ይባላል። አሁን ደግሞ ከዚህ ሰርክል ላይ የተቀረው ቦታ በዚህኛው ፓርት በሰማዩ ፓርት እናስቀምጥ።
ይህንን ስናይ ይህ የተቀረው ፓርት በብሉ ያለው ማለት ነው ይህ ደግሞ ሜጀር ሴክተር አሁን ወደ ጥያቄዎች እንሸጋገር ኔም ማይነር አርክስ ሜጀር አርክስ ሰማይ ሰርክል ማይነር ሴክተርስ አንድ ሜጀር ሴክተርስ በማይነር አርክስ እንጀምር አርክስ ምን ተብለን ነበር የአንድ ሙሉ ክብ ትንሽ ክፍል ማለት ነው እዚህ ጋር የምናየው ኤቢ ለምሳሌ እንደዚሁ ይሄ አርክ ነው ማይነር ነው ወይስ ሜጀር ነው የሚለውን ለመለየት ምንድነው የምንወስደው ኤ ፒ ቢን እንወስድና በሁለቱ ሬዲየሶች ያለውን አንግል ያለው ይሄ አንግል ኤ ፒ ቢ አንግሉ 180 በስሪ ስለሆነ ኤ ቢ ማይነር አርክ ነው ማለት ነው ስለዚህ ኤ ቢ ጽፍና ከላይ ላይ ጃንጥላ ምልክት አደረግበታል በተጨማሪም ቢ ሲን ካየው ቢ ሲ ደግሞ እንደዚሁ ማይነር እና ሜጀር ለመለየት ምንድነው ማድረገው ቢ ፒ ሲ አንግሉን አይና ይሄ አንግል 180 ያነሰ ስለሆነ እንደዚሁ BC ማይነር አርክ ነው ማለት ነው ስለዚህ BC ጽፍና ከላይ ላይ ጀንጥላ ምልክት አደርጋለሁ በተመሳሳይ እንደዚሁ CD ማይነር አርክ ነው and DA ማይነር አርክ ነው ማይነር አርክ መሆኑን ለማረጋገጥ ምንድነው የምታረጉት ለምሳሌ CPD አንግላይና በአንግሉ ከ180 ካነሰ ማይነር ነው ላለው ማለት ነው አሁን ደግሞ ሜጀር አርኮችን እንመልከት ሜጀር አርክ የሚለው ምንድን ነው ለምሳሌ AB ማይነር ከሆነ ይሄ AB ዚጋ ማይነር ከሆነ ከሱ ውጪ ሰርኩላር ያለው ማንኛውም ክፍል ሜጀር ይሆናል ማለት ነው ስለዚህ AB ማይነር ከሆነ B ከዚህ ዞሬ ተመልሼ እስከ A እስከምመጣ ድረስ ምን ይሆናል ሜጀር አርክ ይሆናል ማለት ስለዚህ ሜጀር አርክ በሶስት ነጥብ ሁሌ መጻፍ አለበት በB ልጀምር ወይም ተፈልጋችሁ በA በA ከጀመራችሁ A ለምሳሌ በዚህ ጋር C B እንጽፋለን ACB አንድ ሜጀር አርክ ነው ማለት ነው በተጨማሪ እንደዚሁ A DB የራሱ የሆነ ሜጀር አርክ ነው ከACB ጋር ተመሳሳይ የሆነው ማለት ነው በሶስት ስለሆነ ወይ በC ማሳለፍ ይችላል ወይ በD ማሳለፍ ስለምችል ማለት ነው በተመሳሳይ ሌላ ከወሰድኩ CAD ለምንድነው CAD የወሰድኩት የCD ማይነር ኦፖዚት ወይም ተቃራኒ ስለሆነ ሰርኩል ላይ የሚቀረው CAD ወይም ደግሞ ምን ይሆናል CBD CAD እና CBD የተመሳሳይ የሆኑ ሜጀር አርክስ ናቸው ማለት ነው አሁን ወደ ማይነር ሴክተር ደግሞ እንሂድ ማይነር ሴክተር እዚህ ጋር እንደምታዩት አንድ ሴክተር ከወሰድኩ እዚህ ጋር የማየው ይሄ ማይነር ሴክተር ነው ማይነር ሴክተር የሆነበት ምክንያት ለምን እዚህ ጋር ተነስቼ ኤ ፒ እና ቢን ካየው አንግሉ ስንት ይሆናል ማለት ነው በሁለቱ ሬዲየሶች ያለው አንግል ሁሌ ከ180 ካነሰ ይህ ማይነር ሴክተር ነው ማለት ነው በተገላቢጦች ደግሞ ይህንን ቦታ አንድ ክብ ላይ ከወሰድኩ ቀይ ቦታ የሚቀረኝ ሌላው ነጭ ቦታ አለ ይህንን ነጭ ቦታ ደግሞ እንደዚህ በሰማያዊ ባረገው ይህ ደግሞ ሜጀር ሴክተር ይሰጠኛል ማለት ነው እንደገባችሁ ተስፋ በማድረግ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሰንብቱ